ሰላም ሰላም ጃኪ ነኝ ዛሬ ደግሞ በሌላ አዲስ ቪዲዮ ተገናኝተናል ዛሬ ይዤላችሁ የመጣሁት አፕሽር ኢንዲቪጁዋል የተሰኘውን አፕሊኬሽን ሲሆን ይሄንን አፕሊኬሽን በሳውዲ አረቢያ የዲጂታል መታወቂያ ወይም መንጃ ፍቃድ ወደ ዲጂታል የሚቀየር አፕሊኬሽን ይሆናል ይሄንን አፕሊኬሽን የመኖሪያ ፍቃድና የመንጃ ፍቃዳችንን ታትሞ ከተሰጠን ካርድ በተጨማሪ በዚህ አፕሊኬሽን አማካኝነት እንደዋናው ካርድ መጠቀም ያስችላል ማለት ነው የሞባይላችን ላይ አፕሊኬሽኑን በመጫን ኢንተርኔት እንኳን ባይኖረን ይሰራል ተቀባይነቱ ደግሞ በማንኛውም የመንግስት መስሪያ ቤት ወይም በፖሊስ ጣቢያ በትራፊክ ፖሊስ ተቀባይነት አለው ማለት ነው ከዚህ በፊት የመኖሪያ ፍቃዳችን ወይም ደግሞ መንጃ ፍቃዳችንን ባለሚያዝ 1000 ሳውዲ ሪያል ቅጣት ያስቀጣ ነበር አሁን ግን ይሄንን አፕሊኬሽን ካለን በሞባይላችን የትኛውን ቦታ ላይ መጠቀም እንችላለን ስለዚህ ካርዱን ሳንይዝ ረስተን ከመቀጣት ከመያዝ ያስቀራል ማለት ነው ይሄንን አፕሊኬሽን እንዴት እንደምንጭ ነው እንዴት አክቲቭ እንደምናረጋውና በቅደም ተከተል የማሳያችሁ ይሆናል ተከታተሉኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ በየሳምንቱ የምንለቃቸውን አዳዲስ ቪዲዮዎች ቴክኖሎጂ ነክ ቪዲዮዎች ይደርሶታል ላይክ ሼር ሰብስክራይብ ማድረጉን አትርሱ በመቀጠል ወደ አፕሊኬሽኑ መጫን እንዴት እንደሆነ አሳያችኋለሁ አመሰግናለሁ ተከታተሉኝ ሰላም በድጋሚ ጃኪ ነኝ ዛሬ እንግዲህ በመግቢያ ላይ እንደነገርኳችሁ ይዤላችሁ የቀረብኩት አፕሽር ኢንዲቪጁዋል አፕሊኬሽን እንዴት አድርገን ዳውንሎድ እንደምናረጋው አሳያችኋለሁ ወደ ጎግል ፕሌይ ስቶር ላይ በመሄድ የመፈለጊያ በተኑ ላይ ሰርቹ ላይ ኢንዲቪጁዋል አፕሽር ወይም ደግሞ አፕሽር ኢንዲቪጁዋል ብለን በመጻፍ የአፕሽር አፕሊኬሽንን እናገኛለን ማለት ነው ሁለት አይነት የአፕሽር አፕሊኬሽን አለ አንደኛው አፕሽር ራሱ ሲሆን ሌላኛው ለዲጂታል ካርድ ደግሞ የሚያገለግለን አፕሽር ኢንዲቪጁዋል የተባለው ነው እንደምትመለከቱት እኔ ጋር ኦሬዲ አፕሊኬሽኑ ስላለኝ አፕዴት የሚል ነው መጣልኝ ስለዚህ እኔ አፕዴት አረጋለሁ እናንተ ጋር ግን የሚመጣላችሁ ከሌላችሁ የአፕሊኬሽን ኢንስቶል የሚለው አፕሊኬሽን ይመጣላችኋል አፕሊኬሽኑን ኢንስቶል በማለት እንጀምራለን ማለት ነው እንደምትመለከቱት ከጫነን ወይም ደግሞ አፕዴት ካደረግነው በኋላ አፕሊኬሽኑን በመክፈት እንግዲህ አፕሊኬሽኑን ስንከፍተው እንደዚህ ይመስላል አሁን እኛ የምናረጋው አክቲቭ የሆነ ካርድ ስለሌለን መጀመሪያ ሎጊን በማለት እንጀምራለን ማለት ነው ሎጊን ብለን ስንጠቀም የምንጠቀመው ዩዘር ኔም እና ፓስወርድ አፕሽርን የምንጠቀመበት ዩዘር ኔም እና ፓስወርድ ይሆናል ማለት ነው ስለዚህም የኔን የዩዘር ኔምን የአፕሽርን አካውንት በማስገባት ሎጊን እለዋለሁ ማለት ነው በመቀጠል ቬሪፊኬሽን ኮድ ይመጣልናል ሞባይላችን ላይ እኔ አውቶማቲክ ስለሆነ በቀጥታ ቬሪፊኬሽን ኮድ ይገብቶልኛል ማለት ነው እንግዲህ ወደ አፕሊኬሽኑ ገብተናል ማለት ነው በመቀጠል እኔ የምፈልገው ማይ ሰርቪስ የሚለውን ስለሆነ ወደ ሰርቪስ ወደማገኝበት በተን እታችኛው ላይ እንደምትመለከቱት ማይ ሰርቪስ ላይ ገባለሁ ማለት ነው ማይ ሰርቪስ ላይ ስገባ እንግዲህ ከላይ ፎቶዬን ስሜን የኢቃማ ቁጥሬን ይመጣል ማለት ነው እኔ የምፈልገው አሁን ዲጂታል ካርድን አክቲቬት ማድረግ ነው ስለዚህ ዲጂታል ካርድን አክቲቬት ለማድረግ ስንሄድ ማኔጅ ዩር ዲጂታል ካርድ ሲሚል ይመጣልናል እሱ ላይ በመሄድ አክቲቭ ዲጂታል ካርድ ብለን እንከፍተዋለን ማለት ነው እንደምትመለከቱት እሱን በመከፍት ጊዜ ሁለት ነገር ይመጣልናል አንደኛው የመኖሪያ ፍቃዳችን ኢቃማ ሲሆን ሁለተኛው ደግሞ የመንጃ ፍቃድ ይሆናል ማለት ነው የመኖሪያ ፍቃዳችንን በመነካበት ጊዜ የኔን የመኖሪያ ፍቃድ ሙሉ ኢንፎርሜሽንን በዝርዝር ያሳየኛል እኔ ስለሸፈንኩት ነው ከጀርባ እንደምታዩት እንደዚህ አይነት መች እንደሚያልፍ ሁሉ ነገር ይመጣል ማለት ነው ወደ ታች በመሄድ መጨረሻው ላይ አክቲቭ ዲጂታል አይዲ የሚለው ይመጣልናል እሱን በመነካበት ጊዜ የእጃችንን አሻራ ይጠይቀናል ለምንድን ነው ይሄን የሚጠይቀን አካውንታችን ሴኩር እንዲሆን ማለት ነው ስለዚህ እንደምትመለከቱት የመኖሪያ ፍቃዴ አክቲቭ ሆኗል ዲጂታል ማለት ነው ስለዚህ ኪዋር ኮድ ይኖረኛል እንደገና ደግሞ ሙሉ ኢንፎርሜሽን ይኖራል ስለዚህ ፖሊሶች በሚጠይቁን ጊዜ ይሄን በማሳየት ዋናው ካርድ እንዳለን ዲጂታል ካርድም ይኖረናል ማለት ነው እሺ አሁን ዲጂታል ሬዚደንስ ወይም ደግሞ የመኖሪያ ፍቃዴን ጨርሻለሁ ድራይቪንግ ላይሰንስን ደግሞ እንዴት አክቲቭ የማረጋለሁ የሚለውን
አሳያችኋለሁ እንደምትመለከቱት የመኖሪያ ፍቃድ ዲጂታል አይዲ ይሄን ይመስላል ኪዋር ኮድ እታቻለ ማለት ነው አሁን በመቀጠል የመደመር ምልክትን በመንካት የመንጃ ፍቃድን ወይም ደግሞ ድራይቪንግ ላይሰንስን አክቲቭ አረጋለሁ ዲጂታል ማለት ነው እንደምትመለከቱት ሁለት አይነት ስቴፕ ይኖራል የመጀመሪያው ስቴፕ ላይ ምን ኢንፎርሜሽን እንዳለው መች እንደሚያልቅ የመንጃ ፍቃድ ሲነግረኝ በመቀጠል እቺ ሰርክሏ ላይ ሰሌክት በማድረግ ሪቪው ዲቴልስ ይለናል ሄደን ኢንፎርሜሽናችንን እንደመጀመሪያው ለመኖሪያ ፍቃዳችን እንደመጣው አሁንም የመንጃ ፍቃድ ኢንፎርሜሽናችንን ያሳየናል ማለት ነው እንደምትመለከቱት መጨረሻ ላይ አክቲቭ ዲጂታል ላይሰንስ ብሎ ይመጣልናል እሱን በመጫን እንደመጀመሪያው የእጃችንን አሻራ በማስገባት አክቲቭ እናደርጋለን ማለት ነው እንግዲህ እንደምትመለከቱት አሁን ደግሞ ዲጂታል ላይሰንስ የመንጃ ፍቃድ ይሄን ይመስላል ማለት ነው ስለዚህ እንደነገርኳችሁ በመግቢያ ላይ አሁን እንዳሳየዋችሁ አፕሊኬሽኑን ብዙ ጊዜ ዲጂታል ላይሰንስ የሚጠቅመን ለምንድነው ዋናው ፊዚካሊ ቦርሳችንን ቤት ብንረሳ የተለያየ ነገሮች ቢፈጠሩ ይሄንን እንግዲህ መንግስት ባወጣው አዋጅ መሰረት አሁን ሳውዲ አረቢያ ላይ እነዚህ ዲጂታል ካርዶች ይሰራሉ ማለት ነው ስለዚህ በእጃችን በኪሳችን እንኳን ባንይዘው የኛን መንጃ ፍቃድ ወይም የመኖሪያ ፍቃዳችንን ሞባይላችን ላይ በመሄድ ይሄንን አፕሊኬሽን በመጫን ለፖሊሶች ብንያዝ በማሳየት ህጋዊ የሆነ ካርድ ይሆናል ማለት ነው ስለዚህ ይህንን ካርድ ሁላችሁም ዳውንሎድ አድርጋችሁ ልትጠቀሙት ይገባል ብዙ ጊዜ እኔ ረስቻ አቃለሁ ወደ ስራ ለመሄድ መንጃ ፍቃድ ሲጠይቁኝ ሳልይዘው ረስቻው አቃለሁ ስለዚህ ይሄ በጣም ይገርም ኦፖርቹኒቲ ነው የሰጠን ደስ የሚል ቴክኖሎጂ ነው ተጠቀሙት በመቀጠል ደግሞ አሁን ከዚህ ሎጎ አውት በማለት እንዴት አድርገን ነው አክቲቭ ካደረግነው በኋላ የምንጠቀመው የሚለውን አሳያችኋለሁ ተከታተሉኝ እሺ በመቀጠል ደግሞ አሁን የማሳያችሁ ሁለቱንም አክቲቭ ካደረግነው በኋላ መግባት ሳይስፈልገን እንደምትመለከቱት አክሰስ ዲጂታል ካርድ የምትለዋን አፕሊኬሽኗ ላይ በመጫን ብቻ የእጃችንን አሻራ ስንመዘገብ ያለውን በማድረግ በቀጥታ ወደ ዲጂታል ካርዳችን ይወስደናል ማለት ነው እንደምትመለከቱት ዲጂታል ካርዴ የመኖሪያ ፍቃዴና ድራይቪንግ ላይሰንሴ እንደምትመለከቱት በቀላሉ እንደዚህ አውጥቼ ማሳየት እችላለሁ ማለት ነው ቀደም ያደረግነው ስቴፖች ለመመዝገብ ሲሆን አሁን ግን በመንጠየቅበት ጊዜ ኢቭን ኢንተርኔት እንኳን ባይኖረን የሚሰራ ካርድ ነው አንድ ጊዜ በኢንተርኔት አክቲቬት ካረግነው ማለት ነው ስለዚህ በጣም ቀላል ሲስተም ነው ዳውንሎድ አድርጉ ተጠቀሙበታላችሁ አመሰግናለሁ በሌላ ቪዲዮ እንገናኛለን ለዛሬ